እሺ እግዚአብሔር ቤተሰቦች እንዴት አደራችሁ? እኔ የመጣሁት ከዱከም ነው። ከዚህ በፊትም መስክር ያለው አሁንም መስክረው ደግሞ ስለ እህቴ ነው። ኮኮብ ይባላል። እህቴ ዝም ብዬ ይዣት መጣ ነበር። እዚህ እየተጨናገፈባት ያስቸግራታል። ለብዙ ጊዜ ይጨናገፍባት ነበር። ከዛ ነይስቲ ኒድ ብያት ሃይማኖቷ ኦርቶዶክስ ናት። እኔ ነኝ አማኝ። ይዣት መጣለው። ከዛ ዝም ብለን እዚህ ስንከታተል ስንመላለስ ቆየን። ከዛ በተወሰነ ሁለት ቶር ነው ምናምን እየመጣን እንሄዳለን። እኔ አልነገረችኝም። ለኔ ምንም የነገረችኝ ነገር የለም። እኔም አልገፋፋዋትም። ጌታን አግኝ ብዬ አልገፋፋዋትም። ዝም ብዬ እየጠበቅኳት ነበር። ከዛ የሆነ ቀን እዚህ ጋር ምስክርነት ሲሰጥ የወልዳ መታ ሴትዮዋ ልጅ ታቀፋ የእግዚአብሔር ሰው ሂዱና ልጅ የምትፈልጉ ሂዱና ሳሟት ሂዱ ሰላም በሉ አጨብጧት አለ። ብድግ አድርጌ ሂጁ ሩጪ ብዬ ገፈተርኳት። እዛ ጋር ነበር የተቀመጥነው። ሮጣ መጣችና ሴትዮዋን ሰላም አለቻት። ሳይቆይ ወዲያው አርግዛለች። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። ያንን ነገር ለኔ አልነገረችኝም። ማርገዟን አልነገረችኝም። ምን መጣለን በቃ ነይ ኒድ ይያልኳት። ቤተሰብ ውጊ አለ ያው እንድ ወስዳት አይፈልግም። ከዛ ነይ ኒድ ሌላ ቦታ ነው የሚሄደው ያለች ተነጣጥለን ነው የምንመጣው። ከዛ እንመጣለን። የእግዚአብሔር ሰው ጌታን መቀበል ምፈልጉ ምናምን ሲል ብድግ ስትል ጌታዬን ተንበርክኬ አመሰገንኩ። ደስ አለኝ። ጌታን አገኘች። አሁን ልትወልድ በቅምት ላይ ነው የምትወልደው። ከእግዚአብሔር ፍቃድ ጋር ጌታን ባርክልኝ። ለጌታ ለኢየሱስ ክርስቶስ ክብር ይሁን። እቺ ሴት መውለድ አትችልም ነበር። ተጨናገፈ ነበር። ሁልጊዜ ይጨነግፍባት ነበር። የጭንገፋ መንፈስ ዛሬን አያልፍም። እዚህ ቤት ጭንገፋ የሚያስቸግራችሁ በትዳር በኑሮ ኢቭን በማጸን ፍሬ ዛሬ እግዚአብሔር አምላክ ይመታዋል። አሜን። እንግዲህ ያስቸግራት ነበር። አማኝ አልነበረችም። ተደብቃ መጣ። እዚህ ኢየሱስ ክርስቶስ ስላደረገላት ተአምራት ጌታን ተቀበላለች። አሁን ልትወልድ ጥቅምት ነው። ወልዳ ደግሞ ትመሰክራለች። አሜን። ንገሪያት። እጆቻችሁን አንሱና በጌታ በኢየሱስ ስም በሉ። ስለ ስራ አሜን። እግዚአብሔር ሆይ አሜን። እናመሰግናለን። አሜን። በኢየሱስ ስም አሜን። በሰላም አሜን። ስለምትገላገል አሜን። እናመሰግናለን። አሜን። አሜን። እግዚአብሔር ይባረክ። በሰላም ተገላግላ ትመጣለች። አሜን። አንቺ ከዚህ በፊት አልማዝ ባለጭራ ነው ምን ሰውነትሽ እንዳለ ቆስሎ አይደለም? አዎ። ጡትሽ ላይ ሁሉ እንዳለ ቆስሎ ነበር እና ተፈውሰሻል። በጣም እንግዲህ ጡትሽን ግለጫ አንልም መቼም። እንግዲህ ምን እንደማረግ አላቅም ግን ተፈውሰሻል። መስክረሻል ደግሞ ማሳየት ይችላልው። ኦ ኦ ለጌታ ክብር ለኢየሱስ ክርስቶስ ክብር ይሁን። እግዚአብሔር ይባረክ። ተመልከቱ ጸባሳው እንኳን አለ። ኢየሱስ ይችላል። ለጌታ እስኪ ተነሱ ቆሙና እኔ ለእግዚአብሔር ክብር ነው ይሄንን ማረገው። እግዚአብሔርን አመስግኑ። ዛሬ አንድ ነገር አይቀርም። ለሷ ያደረገ እስካሁን ለመሰከሩት ያደረገ ለእናንተም ያደርጋል። ለጌታ እልልታና ጭብጨባ አምጡ። ኢየሱስ ክርስቶስ የተባረከ ይሁን። አሜን። ሃሌሉያ። አሜን። አሜን። እጆቻችሁን ዘርጉ። በኢየሱስ ስም በሉ። ለዘላለም ተባረኪ። አሜን። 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 እያጨበጨባችሁ ደስ እያላችሁ እህታችንን ሸኙዋት። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የእግዚአብሔር ሰው እቺ እህታችን የታመመች ጊዜ ስትመጣ ከህመሙ የተነሳ አንድ ጎብጣለች፣ ሁለት ደግሞ በጣም ቀጭን ነበረች። አሁን እኔ በጣም ደንቆኛል ሳያት መወፈሯ አንዲ መሆኗ። ለጌታ ለኢየሱስ ክርስቶስ ክብር። እውነት ነው፣ እውነት ነው። ምስክርነቶቹን ከጊዜ የተነሳ ሙሉን አልሰማንም፣ ግን እግዚአብሔር አምላክ ባርኮሻል። ተባረኪ። ደስ እያለሽ እግዚአብሔር ይባርክሽ። በሰላም እንጂ እግዚአብሔር ይባርክሽ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ ያድርጉ። የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ።